በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባ ይትባረክ ወልደ ሥላሴ አጫጭር ትምህርትና ምክሮች ክፍል አራት። ልዑል እግዚአብሔር ሲሾማችሁ በምን ሥራዬ ሲሽራችሁም በምን ኃጢአቴ አትበሉ። በእንግድነት ወደ እናንተ ሰው ሲመጣ ልባችሁን መሬት ፊታችሁን መብራት አድርጋችሁ ተቀበሉት። ፍጹም የሆነ መታዘዝን ስጠን ብላችሁ ለምኑ። ለእግዚአብሔር መታዘዝ ማለት ውረድ ተዋረድ ብሎ ሲያዘው እሺ ብሎ በመታዘዝ መውረድና መዋረድ ነው። ታዲያ መውረድና መዋረድ ሲባል በሥጋ ብቻ ሳይሆን በነፍስም ነው። በምድር ብቻ ሳይሆን በሰማይም ነው። ፍጹም ፍቅርና ፍጹም ትሕትና በሌለበት ልብ መንፈስ እግዚአብሔር አያድርም። የልዑል እግዚአብሔርን ፍጹም ቸርነትና ቃል ኪዳን የሚያሸንፍ ጥፋትና በደል ኃጢአትና ወንጀል በምድርም ሆነ በሰማይ የለም፣ ወደፊትም ሊኖር ወይም ሊመጣ አይችልም። ስለዚህ ተስፋ የሌለው የአዳም ልጅ የለም። በዓላትን ማክበር ጥሩ ነው፣ ጠቃሚም ነው። ነገር ግን የመንግሥትን ሥራና የቤተሰብ ሥራ ከሆነ መሥራት፣ የራስ ሥራ ከሆነ ግን አለመሥራት፣ ለመንግሥትና ለቤተሰብ መታዘዝ ለእግዚአብሔር እንደ መታዘዝ ነው የሚቆጠረው። በሃይማኖትና በምግባር አንድ ከሆነ ሰው ጋር ወዳጅ መሆን ጥሩ ነው። ነጭ ልብስ ለብሶ በወዳጅ ፊት መውጣት ሕጋዊ ነው። እንደ ባለጸጋ አምሮና ወፍሮ መታየት መፈለግ ግን ትዕቢት ነው። ፍጹም ትሕትና ሳትይዙ ወደ ትሑታን ሀገር ገነትና መንግሥተ ሰማያት መግባት አትችሉም። ቂም በቀልን ሳታረቁ ፍጹም ፍቅር የነገሰበት ዓለመ ነፍስ ገነትና መንግሥተ ሰማያት መግባት አትችሉም። እግዚአብሔር ሰው የሚችለውን እንጂ የማይችለውን አያሸክመውም። የማይችለውን ቢያሸክመው አለቀኑና አለሰዓቱ ይቀሰፋል፣ አንድም ቀን አያድርም። እናንተም 100 ኪሎ ለሚሸከመው 50 ኪሎ አሸክሙት፣ 50 ለሚሸከመው 25፣ 10 ለሚሸከመው 5 አሸክሙት እንጂ አትጨክኑበት። አትፍረዱ እንዳይፈረድባችሁ። የፈረደበት ሰው ካለም ፍርዱን ማንሳት ነው። እግዚአብሔር ያለማቋረጥ ምግበ ሥጋ ምግበ ነፍስ ጠባቂ መልአክ ሰጥቶ ነው የሚያኖረን። የሰው ስጦታ ይቋረጣል፣ የእግዚአብሔር ግን አይቋረጥም። በሚታይ ነገር የማያምን ማንም የለም። ሃይማኖት ማለት ግን የማይታየውን ማመን ነው። እውነትን ሐሰት፣ ሐሰትን እውነት፣ ወይም እውነተኛውን ሰው ሐሰተኛ፣ ሐሰተኛውን ሰው እውነተኛ ከማለት አድነኝ አድነን፣ ካንተ የሆነውንና ያልሆነውን ለይልኝ ለይልን ፈጣሪ ብላችሁ ለምኑ። የአፍ እምነትና የአፍ ሃይማኖት አለ፣ የልብ እምነትና የልብ ሃይማኖትም አለ። የአፍ እምነትና የአፍ ሃይማኖት ያላቸው ሰዎች በቅለው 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 ሳያብቡና ሳያፈሩ እንደ ቅጠል ረግፈው የሚቀሩ ሰዎች ናቸው። እምነታቸውም ከሥጋ ጋር አብሮ የሚቀበር ወደ ሰማይ የማይወጣ ከንቱ እምነት ነው። የልብ እምነትና የልብ ሃይማኖት ግን ከነፍስ ጋር አብሮ ወደ ሰማይ የሚወጣ ለዘላለምም ጸንቶ የሚኖር እምነትና ተስፋ ፍቅር ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።